ዋው ጋይስ እስካሁን ስሜቴን መቆጣጠር አልቻልኩኝም። ከምር አዶናይ ይችላል፣ ይገባዋል፣ ይገባዋል። የኔ ጀግና ይገባዋል። አዶናይ የምር ትችላለህ። በጣም ነው ደስ ያለኝ። ያንተ ድል የኔ ድል ነው። ያንተ ደስታ የኔ ደስታ ነው። ከምታስበው በላይ በጣም ነው ደስ ያለኝ። ሰዎች እንባም ተናንቆኛል ከደስታዬ ብዛት ማለት ነው። መናገር አቅቶኛል። እውነት ጋር እግዚአብሔር አለ። የእውነት ከእውነት ጋር እግዚአብሔር አለ። እግዚአብሔር አለ። አዶናይ ንጹህ ልብ አለክ። በጣም ከምታስቡ በላይ በጣም ንጹህ ልብ አለክ። ስላሸነፍክ ደስ ብሎኛል። ቃላት የለኝም። ቅን ልቦና አለክ። እግዚአብሔር ከቅኖች ጋር ነው። እግዚአብሔር ከየዋሆች ጋር ነው። እግዚአብሔር የሰዎችን ውድቀት ከማይፈልጉት ጋር ነው። እግዚአብሔር ሰዎች ከፍ ከፍ ሲሉ ከሚደሰቱ ሰዎች ጋር ነው። አንተ ብቻህን እኮ አይደለም መለወጥ የፈለግከው፣ ሁላችንንም ነው ጊዜህ መለወጥ የፈለግከው። አንተ ጀግና ነህ። አንተ ለእኔ ኢትዮጵያ ነህ። አንድ አዶናይ ለእኔ ኢትዮጵያ ነህ። ኢትዮጵያን በአንተ ውስጥ አይቻታለሁ። የእውነት ነው ማውራክ። በጣም ጎበዝ ነህ። ደስ ብሎኛል። እግዚአብሔርን ኖ ኢቭን መኪናውን ባትወስድ ኑሮ አዳሽነት ነበር። እኔ ግን እግዚአብሔርን ልቤ ሊወጣ ነበረ። በቃ በጣም ነበር የፈራሁት። በጣም ነበር አላቅም ለምን እንደሆነ የፈራሁት። አንዳንድ ጊዜ ዓለም ከባድ ናት እና ይህን የአዋርድ ፕሮግራም ያዘጋጃችሁ ምስጋና ይገባችኋል። እውነቴን ነው። በጣም ነው ደስ ያለኝ። ቃላት በላይ ነው። በቃ መናገር ከምችለው በላይ ማለት ነው። አዶናይ እኔ በጣም ቅን ሰዎች እወዳለሁ። በጣም ማለት ነው። ብዙ ምናልባት በቅንነት ከተጎዱት ሰዎች እኔ ሊሆን ይችላሉ እና ሰዎች ቅን ሲያስቡ ሲጎዱ አልወድም። ለዛም ነው እኔ ከአዶናይ የቆምኩት የነበረው። እስከ መጨረሻውም አብሬው ቆሜያለሁኝ ብዬ አስባለሁኝ። በጸሎትም በምችለው ነገር ማለት ነው እና በጣም ደስ ብሎኛል። አዶናይ ፕሊስ አድርሱልኝ። ፕሊስ አድርሱልኝ። ኦኬ ጋይስ አድርሱልኝ። አዶንዬ በጣም ደስ ብሎኛል። ለቤተሰቦች፣ ለአድናቂዎች፣ ከጎን ለነበሩት ሰዎች ካሜራማንህን በጣም ስታመሰግነው ያለሁኝ። ለሱም ክብር ይገባዋል። ለጓደኞች አብረው ክላሉት ለሁሉ